ሰላም ለእናንተ ይሁን ተመልካቾቻችን ከኢቫንጀሊካal TV ሳቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ቢኒያም ሱፋ አብራችሁ ቆይታ አደርጋለሁ አብራችሁን ቆዩ የወንጌል አገልጋይ ዶክተር ኩርሴ ሸፈኖ አንቀላፉ ባሳለፍነው ሐሙስ በኢትዮጵያ ቃለ ሕይወት ዋና ጽፈት ቤት የሽኝት መርሃ ግብር ተካሂዷል ኦፖሊስ አሩላ ተጨማሪ አለው በ1942 በጌዲዮ አካባቢ ጠብቻ በተባለች ትንሽ ቀበሌ ውስጥ ተወለዱ። በአካባቢው የወንጌል ሚሶናውያን ይሄዱ ስለነበረ ዶክተር ኩርሴ ሸፈኖ በልጅነታቸው በወንጌል በማመን ድነዋል። በነዛ የልጅነት ወራት ራሳቸውን የሰጡት ክርስቶስን በጉብዝና ወራት ወደ ሰሜን ኢትዮጵያ በመሄድ ሲሰብኩም ቆይተዋል። የመንግስት ስራ እየሰሩ ከነበረበት ስፍራ እግዚአብሔር ጠርቷቸው ሙሉ ጊዜያቸውን ሰጥተው ማገልገል ከጀመሩበት ጊዜ አንስቶ ነሐሴ 20 2012 ቀን ድረስ በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ እስከ ጠቅላይ ጻፊነት ድረስ አገልግለዋል። ዶክተር ኩርሴ ሸፈኖን በአገልግሎት የሚሆን በወንድምነት የሚያውቋቸው ወዳጆቻቸው እንደሚሉት ጋሽ ኩርሴ ለወንጌል ሮጦ አገልጋዮችን ሲያዩ እንደ ቋንጣ ተዘልዝላችሁ አገለግላችሁ ብለው ያሞካሹ ነበር እርሳቸውም እንደ ቋንጣው ድግራና ቀኝ ተዘልዝለው እንዳገለገሉ ወደ ጌታ ሄደዋል ይሏቸዋል ጋሽ ኩርሴ የቤተ ክርስቲያናችን አንጋፋ አባት ናቸው በጣም ለረጅም ዘመን ያገለገሉት በሰሜናዊ ሀገራችን ክፍል አስተማሪ ሆነው ሄደው እዛ ቤተክርስቲያንን ሲያገለግሉ ቆይተው በኋላ ወደ ተወለዱበት አካባቢ ወደ ደቡብ ቀጠና ነው ማለት ወደ ጌዶ ዲላ አካባቢ በጣም ለረጅም ጊዜ ቤተክርስቲያናችንን በመሪነት እዛ አገልግለዋል ከዛ ወደ ዋናው ጽፈት ቤት መጥተው በመንፈሳዊ ዘርፍ ከዛ በመክትል ዋና ጻፊነት ለረጅም ጊዜ አገልግለዋል ከዛ በኋላ ደግሞ በዋና ጻፊነት ወደ 5 አመት ያህል አገልግለዋል እኔ ከሳቸው ነው አገልግሎቱን የተረከብኩት እና ጋሽ ኩርሴ ጌታን በጣም ይወዱ ቤተክርስቲያንን ይወዱ ለራሳቸው ሳይሆን ለቤተክርስቲያን የኖሩ ናቸው የእግዚአብሔር ቃል ፍቅር ያላቸው ብዙዎችን የሚያበረታቱ ጸሎት ህይወታቸው ተሰውሳቸው ጋር ደርሶ ያለውን ነገር ተናግሮ ሲወጣ ተበረታቶ ጠንክሮ የሚወጣበት በስብከታቸው በጣም በፍቅር ጌታን ቃል በመወደድ የሚያገለግሉ ነበሩ ብዙ ወጣቶችን አፍርተዋል ብዙ አገልጋዮችን አፍርተዋል እስከ ህይወታቸው መጨረሻ ድረስ ጌታ ፈቅዶ ቢመረኝ ገና ቀጥላለሁ ስብከት ይያሉ ነበር ካልሆነም ደግሞ ጊዜው ከደረሰ ለመሄድ ዝግጁ ነኝ ይያሉ ነው ወደ ጌታ ሄዱት ጋሼ ብዙዎቻችን በጋሼ ነው ዶክተር ኩርሴ ጥለው ያለፉት ለጋሲ አንደኛ ሰው በማሳደግ ሌሎችን በጸጋ ስጦታቸው እንዲያገለግሉ በማበረታታት ምሳሌ የሚሆኑ ናቸው ሌላው በህይወታቸው የክርስቶስ ኢየሱስን ምሳሌነት የኖሩ በአገልግሎታቸው በፍጹም መሰጠት ያገለገሉ ቤተክርስቲያን በፍጹም ራስዋን አነጻ በቅድስና ኖራ ጌታን እንድታገለግል ለወንጌልም ደግሞ እንድትኖር በጣም ያስተምሩ የነበሩ የወንጌልን ኑሮ የኖሩ ዶክተር ኩርሴ ኑሮውን ሁሉ ይመራ የነበረው ባንድ ጥቅስ መሰረት ይመስለኛል እና ያንን ጥቅስ ባነበው ሁሉን ይናገራል ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር ፈጽም ዘንድ ነፍሴን በኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል ሐዋርያት ሥራ ምዕራፍ 20 ቁጥር 24 ወንድም ኩርሴ የኖረው የክርስቶስን ወንጌል ላልሰሙት ሰዎች በማዳረስ ከኃጢአትና ከጨለማ ተላቀው ወደ ዘላለም ሕይወት እንዲገቡ ነው። ሕይወቱ ይኸው ነው ባጭሩ። ይህንን ኖሯል፣ ይህንን አስተምሯል። በዚህ አንጻር ደግሞ በጣም ብዙ ተከታዮችን አስከትሏል። እና የማንም ክርስቲያን የመኖር ዓላማ እግዚአብሔር አብ ልጁን ኢየሱስ ክርስቶስን ወደ ምድር የላከበትን ይህንን ታላቁን የወንጌል አደራ የሁሉ ሰው ሀብት የሁሉ ሰው ንብረት የሁሉ ሰው ህይወት እንዲሆን ማድረግ ስለሆነ ወጣቱም ትውልድ አሁን እጅግ ተርቦ ላለው ግራ ለተጋባው ወጣት ደግሞ ይህ የወንጌል ብርሃን የበራላቸው ወጣቶች ይህንን ወረት ማያቀውን ጊዜ ማይለውጠውን ሁኔታዎች ማንገላቱትን የክርስቶስን ፍቅር እንዲሰሙና እንዲያውቁ በዚያው ውስጥ ደግሞ ህይወታቸው ተባርኮና ተለውጦ
እነሱም ልክ እንደ አብርሃም ለሌሎች የበረከት ምንጭ እንዲሆኑ እንደዚሁም ደግሞ ለሌሎች ከጨለማ ወደ ብርሃን መለወጫ ምክንያት እንዲሆኑ ማበረታታት ነው። እና የወንድም ኩርሴ ህይወት ግልጥ ያለ በአንድ መንገድ የሚሄድ አንድ አጀንዳ ያለው መዝሙሩ መልእክቱ ለቅሶው ደስታው በዚህ የሚጠቃለል ነው። እኚህ በእውነትና በፍቅር የክርስቶስን ወንጌል አገልግሎ ያለፈው አባት የእውነት የወንጌል አርበኛ መሆናቸው ተመስክሯል። ኢቫንጀሊካል ቲቪ ያነጋገራቸው አገልጋዮችም ለቤተሰቦቻቸውና ወዳጅ ዘመዶቻቸውም መጽናናትን ተመኝተዋል። አሁን በዚህ ጊዜ ለኢትዮጵያ ቃለ ሕይወት ክርስቲያን ምእመናን በሙሉ እንዲሁም ደግሞ ለቤተሰቦቻቸው ለኢትዮጵያ ወንጌላዊን የቤተ ክርስቲያን በሙሉ ከኢትዮጵያም በኢትዮጵያ ውስጥም ከኢትዮጵያ ውጭ ላሉት እግዚአብሔር መጽናናቱን እንዲሰጥ በመንፈሱ እግዚአብሔር ልባቸው እንዲደግፍ ለቤተሰቡም እግዚአብሔር አብዝቶ መጽናናት እንዲሰጣቸው ያንን ነው የምጸልየው። ስለዚህ መላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምእመናን በዚህ ሀዘን ጊዜ እግዚአብሔር ሁላችንም ያጽናናን። ዋናው ነገር እሳቸው ወደ ጌታቸው ሄደዋል። እኛ ደግሞ እሳቸው ተተሄዱትን አገልግሎት ማስቀጠል ሁላችን ኃላፊነት ስለሆነ በዚህ በርትተን የቃለ ሕይወት ብቻ ሳይሆን መላ ወንጌላውያን አብያተ ክርስቲያናት ሁሉ ምሳሌ ሆኖ አባት ስለሆኑ የእሳቸውን ሌጋሲ ለማስቀጠል የወንጌልን አደራ ለመወጣት እንድንተጋ አደራ ላለሁ። እኛ ዛሬ እሱን ስንሸኘው በመለየታችን እናዝናለን። የሚሄደው ግን ወደ እግዚአብሔር አብ ዘንድ ስለሆነ ይህ ደግሞ ያጽናናል። ስለዚህ ይህን አጋጣሚ ተጠቅሜ ለባለቤቱ ለወይዘሮ ፀሐይ ለልጆች ቤተሰቦችና የልጅ ልጆች እንደዚሁም ደግሞ ለኢትዮጵያ ቃለ ሕይወት ቤተክርስቲያን የመጽናናት አምላክ የሆነው እግዚአብሔር መጽናናትን እንዲያበዛላቸው ጸሎቴ ምኞቴ አምሮቴ ነው። ዶክተር ኩርሴ ሸፈኖ አለኪ በኢትዮጵያ ቃለ ሕይወት ቤተክርስቲያን ከ1989 እስከ 2002 ዓመተ ምህረት ድረስ ለሶስት ዙሮች በመከተል ዋና ጸሐፊነት አገልግለዋል። ከ2006 እስከ 2011 ዓመተ ምህረትም ቤተክርስቲያኗ ባደረገችላቸው ጥሪ መሰረት በዋና ጸሐፊነት ቤተክርስቲያንን አገልግለዋል። ዶክተር ኩርሴ ሸፈኖ ከስራና አገልግሎት ሕይወት ባሻገር ከወይዘሮ ፀሐይ ዶሪ ጋር ለ51 ዓመታት በፍቅር በትዳር ኖረዋል። ከትዳራቸውም 6 ልጆችን 10 የልጅ ልጆችን አፍርተዋል። እኚህ የወንጌል አርበኛ ዶክተር ኩርሴ ሸፈኖ ባሳለፍነው ሐሙስ ግብዓተ መሪታቸው ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የወንጌል አርበኛ ዶክተር ኩርሴ ሸፈኖ አሁን በስራ ላይ ላለው ትውልድ ትልቅ የወንጌል ምሳሌና አሻራ ተተው አልፈዋል ሲሉ ኢቫንጀሊካል ቲቪ ያነጋገራቸው አገልጋዮች ተናገሩ። ብዙ ወጣቶችን አፍርተዋል፣ ብዙ አገልጋዮችን አፍርተዋል። እስከ ህይወታቸው መጨረሻ ድረስ እግዚአብሔር ፈቅዶ ቢመረኝ ገና ቀጥላለሁ ስብከት እያሉ ነበረ። ካልሆነም ደግሞ ጊዜው ከደረሰ ለመሄድ ዝግጁ ነኝ እያሉ ነው ወደ ጌታ ሄዱት። እና ለዚህ ትውልድም አገልጋዮች ትልቅ ምሳሌ ናቸው። እስከ መጨረሻው እስከ ህይወት እስከ ሞት ቀን ድረስ ጌታን ማገልገል እንዳለብን፣ ቤተክርስቲያንን መውደድ እንዳለብን፣ የምንኖረው ለራሳችን ለጥቅማችን ሳይሆን ለእግዚአብሔር ቤት እድገት እንደሆነ ምሳሌ ሆነው ያገለገሉ አባት ናቸው። እና ለዚህም ዘመን ላለነው ትውልድ በተለይ መጨረሻ የቃለ ሕይወት ጠቅላላ ጉባኤ ነበር፣ ዛይ ልባቸውን ነግረውናል። ለራስ ሳንኖር ለጌታ ለወንጌል እንድንኖር ወንጌልን እንድናደርስ በጣም ምኞት ነበራቸው። በጣም ብዙ ሚስዮናውያንን ለኢትዮጵያ ብቻ አይደለም እስከ ሀገር ውጭ ድረስ ለማድረስ ነበር የእሳቸው ቪዥን። እንግዲህ አሁን ያለነው ጄኔሬሽን ያንን ለማስቀጠል ደግሞ እግዚአብሔር በሰጠን ጸጋ እያገለገልን ነው። ስለዚህ መላው የኢትዮጵያ ቃለ ሕይወት ቤተክርስቲያን ምእመናን በዚህ ሀዘን ጊዜ እግዚአብሔር ሁላችንም ያጽናናን። ዋናው ነገር እሳቸው ወደ ጌታቸው ሄደዋል። እኛ ደግሞ እሳቸው ተተሄዱትን አገልግሎት ማስቀጠል ሁላችን ኃላፊነት ስለሆነ በዚህ በርትተን የቃለ ሕይወት ብቻ ሳይሆን መላ ወንጌላውያን አብያተ ክርስቲያናት ሁሉ ምሳሌ ሆኖ አባት ስለሆኑ የእሳቸውን ሌጋሲ ለማስቀጠል የወንጌልን አደራ ለመወጣት እንድንተጋ አደራ ላለሁ። ጋሼ ብዙዎቻችን በጋሼ ነው ዶክተር ኩርሴ ጥለው ያለፉት ሌጋሲ። አንደኛ ሰው በማሳደግ ሌሎችን በጸጋ ስጦታቸው እንዲያገለግሉ በማበረታታት ምሳሌ የሚሆኑ ናቸው። ሌላው በህይወታቸው የክርስቶስ ኢየሱስን ምሳሌነት የኖሩ በአገልግሎታቸው በፍጹም መሰጠት ያገለገሉ ቤተክርስቲያን በፍጹም
ራስዋን አነጻ በቅድስና ኖራ ጌታን እንድታገለግል ለወንጌልም ደግሞ እንድትኖር በጣም ያስተምሩ የነበሩ የወንጌልን ኑሮ የኖሩ ክርስቶስን አስቀድመው ደግሞም ለወንጌል ወንጌልን አስቀድመው ሰዎች እንዲኖሩ ያለፉበት ህይወት ስለሆነ ያንን ለሁላችንም ተተው ያለሁት ለጋሲ ነው ብዬ አስባለሁ። የዶክተር ኩርሲ የወንጌል ሌጋሲ የክርስቶስን ፍቅር በተለይ በቃል ህይወት ቤተክርስቲያን ውስጥ ላሉት ወጣቶች እነሱ ላይ ትኩረት አድርጎ እነሱን በማስተማር በቃል ብቻ ሳይሆን የተቀደሰ ህይወትን በመኖር የምድር ጨው ያለም ብርሃን መሆን ይገባል ለሚለው የእግዚአብሔር ቃል ህያው ያረገና በቃ በሐዘኑም በደስታውም የመሰከረ ታላቅ የእግዚአብሔር አገልጋይ ነው። እና እኔ ዋናው ሌጋሲ ይሄ ይመስለኛል ለወጣቶችም ትቶ ሄደው ማለት ነው። አዲስ አበባ የሃይማኖት ተቋማት ጉባኤ በሴቶች ላይ እየደረሰ የሚገኘውን ጾታዊና አካላዊ ጥቃት አወገዘ። ኤላስ ወንድሙ ተጨማሪ አለው። ጉባኤው በሴቶች ላይ የደረሰ ያለውን ጾታዊና አካላዊ ጥቃት በተመለከተ ከባለድርሻ አካላት ጋር ውይይት አድርጓል። የአዲስ አበባ የሃይማኖት ተቋማት ጉባኤ ሰብሳቢ መጋቢ ታምራት አበጋዝ በውይይቱ ወቅት እንደገለጹት የኮቪድ-19 ወረርሽኝ የፈጠረውን አስቸጋሪ ሁኔታ ለመሳገር አማኞች በተለያዩ በጎ ስራዎች ላይ እየተሳተፉ ነው ብለዋል። በዚህም የኢትዮጵያ የቁርጥ ቀን ልጆች መሆናቸውንም ማስመስከራቸውን ገልጸዋል። ይሁን እንጂ ከዚህ የበጎ ስራ በተቃራኒ አንዳንድ ወገኖች ፈጣሪን የሚያስቆጣ ድርጊት እየፈጸሙ እንደሚገኙ ተናግረዋል። በተለይም በአዲስ አበባና በአንዳንድ የክልል ከተሞች ውስጥ ጾታዊና ተዛማጅ የቤት ውስጥ ጥቃቶች እየተፈጸሙ መሆኑን ጠቁመዋል። የጥቃቱ ሰለባዎች ሆኑ ፈጻሚዎች በቅርብ የቤተሰብ አባላት መሆናቸው ደግሞ ጉዳዩን የበለጠ አሳሳቢ እንደሚያደርገው ገልጸዋል። ድርጊቱ በሃይማኖት አስተምሮ የተወገዘ መሆኑን ሁሉም ሃይማኖቶች የሚያስተምሩትና ጸያፊ ተግባር እንደሆነ መጋቢ ታምራት ተናግረዋል። የሃይማኖት ተቋማት ይህንን እኩይ ተግባር ከማውገዝ ባለፈ ለመንፈስ ልጆቻቸው ቀጣይነት ያለው ትምህርት በመስጠትና በመከላከል የበኩላቸውን ኃላፊነት እንዲወጡም ጥሪ አቅርበዋል። የጉባኤው ተሳታፊዎችም በበኩላቸው በእንደዚህ አይነት ተግባራት የተሳተፉ አካላት አስተማሪ የሆነ ቅጣት ማግኘት እንዳለባቸው በመግለጽ አስተያየታቸውን ሰጥተዋል። መሰል ተግባሮችንም ማውገዝ የዕለት ተዕለት ሥራ ሊሆን እንደሚገባ ማሳስበዋል። የሃይማኖት አባቶቹ በኢትዮጵያ እንደ አይነት ድርጊት መፈጸሙ የሥነ ምግባር ትምህርት በስፋት መሰጠት የሚያስፈልግ መሆኑን እንደሚያመላክት ገልጸዋል። የመምህርነት ሙያ ተመራጭና ተወዳጅ ሙያ ለማድረግ እንደሚሰራ የትምህርት ሚኒስቴር አስታወቀ። ሰዎች መምህርነትን መርጠውና ፈልገው የሚመጡ ባለሙያዎች በሌሉበት የትምህርት ጥራት ማሻሻል አስቸጋሪ መሆኑን የትምህርት ዘርፉ የ10 ዓመት እቅድ ውይይት ላይ ተነስቷል። መምህራን በአግባቡ ሊሰለጥኑና የሙያ ግዴታ መወጣት በሚያስችለው ደረጃ ሊዘጋጁ እንደሚገባ በውይይቱ ላይ ተገልጿል። መምህራንን ተመራጭ የሙያ መስክ ለማድረግ የመምህራንን ብቃት ተነሳሽነት ማሳደግ፣ የስልጠና ስርዓቱን የኑሮ የስራና የገቢ ሁኔታዎችን በማሻሻል የሙያ ክብርና ደረጃውን ማሳደግ ያስፈልጋል ተብሏል። ተመልካቾቻችን እየተከታተላችሁ የምትገኙት ከኢቫንጀሊካል ቲቪ የሚተላለፈውን ዜናዎቻችንን ነው። አሁን ደግሞ ከባህር ማዶ ወዳገኘነው ዜና አልፋለሁ። በ2020 የመጀመሪያዎቹ አጋማሽ ብቻ በቻይና ከ900 በላይ አብያተ ክርስቲያናት መወገዳቸው ታወቀ። ሰለሞን ተክለጻዲቅ ተጨማሪ ዝርዝር አለው። በ2020 የመጀመሪያ አጋማሽ ብቻ በቻይና ከ900 በላይ አብያተ ክርስቲያናት መወገዳቸው ታውቋል። በሃይማኖታዊ ጉዳይ በጣሊያን የሚታተመው ቢተር ዊንተር የተባለው መጽሔት እንዳሰፈረው ሀተታ በቻይና ከፍተኛ ሕዝብ ቁጥር ባለበት ምስራቃዊ ከተማ በአንሁዩ ግዛት በዓመቱ መጀመሪያዎቹ 4 ወራት ውስጥ ብቻ 656 በመንግሥት የፕሮቴስታንት አብያተ ክርስቲያናት በዚህ ዓመት የመጀመሪያ አጋማሽ ላይ መስቀሎቻቸው እንዲወገዱባቸው ተደርጓል። አንድ ቤተ ክርስቲያን መስቀልን ለማስወገድ ፈቃደኛ ካልሆነች የቤተ ክርስቲያኒቱ አባላት እንደ ጡረታና ማኅበራዊ ጥቅማጥቅሞችን ሊያጡ ይችላሉ። እናም ለወደፊት የልጆቻቸው ሥራ ዕድል ላይ ተጽዕኖ ሊደርስባቸው ይችላል። ዢን ጂፒንግ የሀገሪቱ ፕሬዝዳንት አብያተ ክርስቲያናት የመስቀሎቻቸው አርማ ከፍ ብለው እንዲታዩም አይፈቅዱም። እንደ መጽሔቱ ዘገባ አንድ አማኝ እንዳለው በቤተ ክርስቲያናችን ውስጥ ያሉ መስቀሎች ሁሉ በመደምሰሳቸው በጣም አዝኛለሁ። ምንም እንኳን የእምነታችን ምልክት ቢሆንም የማዕከላዊውን መንግሥት ትእዛዝ ለመታዘዝ አሻፍረኝ የሚል ግን በጭራሽ አይገኝም ብሏል።
ተመልካቾቻችን ለዛሬ ያዝነላችሁ ዜናዎች እስካሁንዎቹ ናቸው። እንደውል ጊዜው ማጥብቀን እየጸለየን አስፈላጊውን ጥንቃቄ እንድናደርግ መልእክታችን ነው። ከቀሪ ኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ።